Sakini, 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 nyaha. Hei, wakena, kini, kini. ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ቤቲ ነኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? ዛሬ እንግዲህ እንደምታዩኝ ባዝሩም ውስጥ ነኝ ያለሁት፣ ወይም መታጠቢያ ቤት። እንግዲህ ዛሬ የምናወራው ስለ ጥርስ ነው። እንግዲህ ጥርሳችን ሲበልዝ ወይም ሲጠቁርብን እንዴት አድርገን በቤት ውስጥ እንደምናነጻ ወይም ደግሞ ነጭ እንደምናደርገው አሳያችኋለሁ፣ በጣም በቀላሉ መንገድ። እንግዲህ እንደምታውቁት ሁላችሁም ጥርሳችን ሲበልዝ ወይም ሲጠቁር በጣም ብዙ ወጪ እናወጣለን። ሄደን እንታጠባለን፣ ጥርሳችን እናሳጥባለን። ግን በቤት ውስጥ በጣም በቀላል መንገድ ጥርሳችንን መንከባከብ እንችላለን። እንግዲህ ጥርሳችን በተለያየ ነገር ጥርስ ይበልዛል። ትኩስ ትኩስ ነገሮችን በመጠጣት በቡና ወይም በማብዛት አንዳንድ ሱሶች የትኩስ ነገሮች ይኖሩብንና በተለያየ ነገሮች ጥርሳችን ይበልዛል። ያንን ደግሞ ቤት ውስጥ እንዴት እንደምንከባከብ እኔ ደግሞ እንዴት እንደምንከባከብ ጥርሴ አሳያችኋለሁ። በጣም በቀላሉ መንገድ የበለዘ ወይም የጠቆረ ጥርስን እንዴት እንደማነጻ አሳያችኋለሁ ማለት ነው። እንግዲህ ይጠቅማችኋል ብዬ አስባለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። አብራችሁኝ ቆዩ። እንግዲህ ጥርሳችንን ወደሚያነጻልን ውህድ ከመሄዳችን በፊት ጥርሳችንን እንዲጠቁር ወይም እንዲበልዝ የሚያደርጉ ነገሮችን እናያለን። እንግዲህ ጥርሳችን እንዲበልዝ ወይም እንዲጠቁር ከሚያደርጉት ነገሮች አንዱ ቡና ነው። ቡና በጣም ነው ጥርስን የሚያጠቁረው። ስለዚህ ከጠጣም በኋላ ጥንቃቄ ማድረግ አለብን ማለት ነው። ጥርሳችንን በቀን ሁለቴ መቦረሻችንን አንዘንጋ ላለው። ሌላው እንግዲህ በጣም ጣፋጭና ስኳር የበዛበት ምግቦችና መጠጦች ለጥርስ በጣም አደገኛ ናቸው። ለስላሳ መጠጦችና ስኳር የበዛባቸው ምግቦች በጣም በጣም ለጥርስ አደገኛ ናቸው። እንዲሁም ደግሞ ለጤንነትም አይመከርም። ሌላው ደግሞ አልኮልና ሲጋራ በጣም እንግዲህ ጥርስን ከሚያበልዙ ነገሮች አንዱ ነው። ስለዚህ ለጥርሳችን ጥንቃቄ ማድረግ አለብን። እንዳልኳችሁ በቀን ሁለቴ መቦረሻችንን አንርሳ። አሁን እንግዲህ ቀጥታ ወደ ቪዲዮ እንሄዳለን። እዚህ ጋር እንግዲህ ጥርሳችንን ነጭ የሚያደርጉልን ነገሮች ዝንጅብል፣ ሎሚ፣ እርድ፣ ጨው እና ቱዝ ፔስት ያስፈልገናል። የጥርሳችን መታጠቢያ ሳሙና ማለት ነው። ቱዝ ፔስት ያስፈልገናል። እኔ እንግዲህ የምጠቀመው የኒም ፕሮዳክት ነው። በጣም ነው የምወደው። ከዚህ በፊትም ነግሬያቸዋለሁ። እናንተ ደግሞ የሚስማማችሁን ሁሌ የምትታጠቡበትን ማዘጋጀት ነው ማለት ነው። እንግዲህ እዚህ ጋር ዝንጅብሌን በመላጥ ነው የምጀምረው ማለት ነው። እንግዲህ ዝንጅብሌን እየላጥኩ ደግሞ ስለ እርድ አንዳንድ ነገር እላችኋለሁ። እንግዲህ ዝንጅብሌን በመፈቅፈቂያ እንደዚህ አድርጌ በቃ በደቃቁ በትንንሹ ቀዳዳ እፈቀፍቀዋለሁ። እንደምታዩት እንደዚህ አድርጋችሁ መፈቅፈቅም ነው ማለት ነው። እንግዲህ ዝንጅብሌን እየፈቀፈኩ እያዘጋጀው ስለ እርድ አንዳንድ ነገር ልበላችሁ። እንግዲህ እዚህ ጋር እርዱን ስታዩት በጣም ወይ ሊገርማችሁ ስለሚችል እንዴት እርድ ልብስ የሚያበላሽ እጅንም ምርዝ ካረገ የማይለቅ ነገር እንዴት ለጥርስ ይሆናል ብላችሁ ልትገረሙ ስለምትችሉ፣ እንግዲህ እርድ በጣም ቆንጆ ነው። ጥርስን በጣም ነው ነጭ የሚያደርገው። ለጥርስ ውበት በጣም ይጠቅማል ማለት ነው። እንግዲህ ጥናቶች እንደሚያሳዩት በእርድ ውስጥ ያለው ንጥረ ነገር የጥርስን ጤንነትና ውበትን ለመጠበቅ ይረዳል። ሌላው ደግሞ እርድ በጥርስ መቦርቦር ምክንያት የሚፈጠረውን የውስጥ ኢንፌክሽን ለማከም ይረዳል። ስለዚህ በጣም አሪፍ ነው እርድ ማለት ነው። ለውበት፣ ለጥርስ ውበት፣ ለውስጥ ኢንፌክሽን በጣም ስለሚጠቅም እንዳትፈሩ ለማለት ያክል ነው። እንግዲህ በመቀጠል እንዳያችሁት ግማሽ ሎሚ ጨምቄ ጨምሬያለሁ። ከዛ በመቀጠል ትንሽዬ ሩብ ማንኪያ የምትሆን እርድ ጨምሬያለሁ። ጨውንም እንደዛው አነስ አድርጌ ሩብ ማንኪያ የሚሆን ጨምሬያለሁ ማለት ነው። እንግዲህ እንደምታዩት ከዛ በደንብ አድርጋችሁ ማቀላቀል ነው ማለት ነው። በደንብ አድርጋችሁ ካዋህዳችሁት በኋላ ደግሞ ቱስ ፔስት ደግሞ እንጨምርበታለን ማለት ነው። እንደዚህ አድርጋችሁ በደንብ አድርጋችሁ ማቀላቀላችሁን አትርሱ።
እንግዲህ የምትጠቀሙበት መቃ ያው ለእንደዚህ ቱስ ፔስት ምናምን ስለሚጨመርበት ለመቀባቢያ ያው ለብቻ ማድረጋችሁንም አትርሱ። ስለዚህ እንግዲህ እንደምታዩት ግማሽ ማንኪያ የሚሆን የቱስ ፔስት ጨምሬያለሁ። እናንተም እንዳልኳችሁ የሚስማማችሁን ጨምራችሁ ማደባለቅ ነው። በጣም ቀላል ነው። እንደዚህ በቤት ውስጥ እንደዚህ እያረጋችሁ ጥርሳችሁ ነጭ አጫ በረዶ ማስመሰል ትችላላችሁ። በጣም አሪፍ ነው። በተፈጥሮ ነገር መዋብ ደግሞ ኬሚካል ካለው ነገር የበለጠ ጥሩ ነው ብዬ አስባለሁ። ጥርሳችሁንም ውጭ ከማሳጠብ እንደዚህ በተፈጥሮ በቤት ውስጥ ብትንከባከቡት ሞር የበለጠ የጥርሳችሁ ጤንነት የተጠበቀ ነው የሚሆነው ማለት ነው። እንግዲህ እንደምታዩት በደንብ አድርጌ ዝንጅብሉንም፣ ሎሚውን፣ ጨውን፣ ሁሉንም ነገር እርዱን አድርጌ ከቱስ ፔስቱ ጋር እነዚህን አምስት ነገሮችን በደንብ አድርጌ አቀላቅያቸዋለሁ ማለት ነው። እንግዲህ እንደምታዩት ቆንጆ ሆኗል። አሁን እንግዲህ ወደ መታጠቢያ ክፍል ሄጄ መቦረሽ ነው። እንደምታዩት ይህንን መስሏል። እንግዲህ እናያለን ማለት ነው አብረን። አሁን እዚህ ጋር ልነግራችሁ የምፈልገው እንግዲህ እርድ ትንሽ የብሩሻችንን ከለርም ስለሚቀይር ስለሚያበላሽ በእርድ በምትጠቀሙበት ሰዓት ይህንን ውህድ በሳምንት ሁለቴ ነው የምትጠቀሙት። ስለዚህ በሳምንት ሁለቴ በምትጠቀሙ ሰዓት ብሩሻችሁን ለብቻ ብታደርጉ ጥሩ ነው ብዬ አስባለሁ። ምክንያቱም እርዱ ብልዝ አድርጎ ስለሚይዘው እኔ እንግዲህ እንደ እኔ እንደዛ ብታደርጉ ጥሩ ነው ብዬ አስባለሁ። እንግዲህ እኔ ይሄንን ስጠቀም ይሄንን ውህድ ብሩሼን ለብቻ ነው የማደርገው ማለት ነው። ስለዚህ እንግዲህ እንደምታዩት በብሩሼ ትንሽ ወስጄ እንግዲህ ጥርሴን መቦረሽ ነው። በጣም በጣም አሪፍ ውህድ ነው። እንግዲህ ለእናንተ ለማሳየት ነው። እኔ ብዙ ጊዜ እጠቀመዋለሁ። ለረጅም ጊዜ ነው የምጠቀመው። በጣም የጠቀመኝ ለጥርሴም ጤንነት፣ ለሁሉም ነገር ጥርሴንም የሚያጸዳልኝ እንዳልኳችሁ ነጭ ነው የሚያረገው። ስለዚህ እንደዚህ እያረጋችሁ እናንተም እንድትጠቀሙ ነው የምመክራችሁ። እንግዲህ እንደምታዩት ጥርሴን በደንብ አርጌ ቀስ አርጌ እየቦረሽኩት ነው ማለት ነው። ወደ ከንፈሬ መጥቶም እንዳይንጠባጠብ ጥንቃቄ በማድረግ እንግዲህ በደንብ አድርጌ ጥርሴን እቦርሸዋለሁ ማለት ነው። እንደምታዩት እንግዲህ ቆንጆ አድርጌ በደንብ አድርጌ እስከሚበቃው ድረስ ከአንድ ደቂቃ በላይ ትቦርሹታላችሁ። እንግዲህ በዚህ መልኩ ቦርሼ በደንብ ትጥብጥብ ብየዋለሁ ማለት ነው። ያው ቪዲዮ ላይ ትንሽ ቀንጨብ ቀንጨብ ነው ያረኩት፣ ብዙም ለማሳየት በእናንተ ፊት አልፈለግኩም እና ግን በደንብ አድርጌ ታጥቤዋለሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ብሩሻችሁን አጥባችሁ እንደዚህ ፏ ማለት ትችላላችሁ። እንደምታዩት ጥርሴን ይውላችሁ እንዴት ነጭ እንዳረገው። በጣም ቆንጆ ውህድ ነው። እንግዲህ ቀረብ አርጌ ፊቴን ጥርሴን ብቻ ለማሳየት እየሞከርኩ ነው። እንግዲህ እንደምታዩት እንደዚህ ነጭ አድርጎ በቃ የሆነ ጤንነት ሁሉ ነው የሚሰማችሁ። በቃ ለጥርሳችሁ ጤንነትም ቅድም እንዳልኳችሁ በጣም ይጠቅማችኋል። ስለዚህ እናንተም እንደዚህ እያደረጋችሁ በቤት ውስጥ በጣም ቀላል ከኪችናችን በማይጠፉ ነገሮች ግን ጥቅማቸው ብዙ በሆኑ ነገሮች ጥርሳችንን መንከባከብና እንዲሁም ጤንነቱን መጠበቅ እንችላለን ማለት ነው። እንግዲህ እንደምታዩት ይህ ውህድ ተርፎኛል ማለት ነው። ይሄን ደግሞ ፍሪጅ ውስጥ ከሶስት እስከ አምስት ቀን ባለው ጊዜ ውስጥ ማስቀመጥ ትችላላችሁ እና በሳምንት ሁለቴ ይሄንን ውህድ እየተጠቀማችሁ ጥቅሙን ታዩታላችሁ ማለት ነው። እንግዲህ እናንተም በእነዚህ ተፈጥሯዊና በጣም ቀላል በሆኑ ውህዶች ጥርሳችሁን ነጭ ማድረግና እንዲሁም የጥርሳችሁን ጤንነት መንከባከብ እንደምትችሉ እመክራችኋለሁ። እንግዲህ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበር። እንደምትወዱት ተስፋ አረጋለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ ያላረጋችሁ ሰብስክራይብ እያረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር በያላችሁበት ይጠብቃችሁ። ኢትዮጵያዊ ሰላም ሰላሜ ነው። ባባይ ጋይስ፣ በጣም ነው የምወዳችሁ።